እውነት ነው። የአብይ አህመድ የሥራ ድርሻ ኢትዮጵያን በአግባቡ መምራት አይደለም። ብልጽግና የሚባለው ፓርቲ የኢትዮጵያና የኢትዮጵያውያን ፓርቲ አይደለም። መቀመጫውን በዊንድሶር ቤተ መንግሥት ያደረገ ሌላ አካል የፈጠረውና ለራሱ አጀንዳ ሲል በራሱ አምሳል ጠፍጥፎ የሠራው ፓርቲ ነው። እቅድና ዓላማውም የእነርሱ እንጂ ከኢትዮጵያና ከኢትዮጵያውያን ጋር የሚያያዝ ዓላማና ዕቅድ የለውም። እንዴት የሚለውን በዛሬው ዝግጅታችን ባጭሩ እንዳስሳለን። አንዳንድ ዜጎች አብይ አህመድ ስማርት ሰው እንደሆነ ያስባሉ ወይም ያስቡ ነበር። በተለይ ህወሓትን የፈነገለበትን መንገድ የሚያደንቁና አብይ አህመድን ብልህና ብልጥ እንዲሁም ብስል ፖለቲከኛ አድርገው የወሰዱት በርካታ ናቸው። አብይ አህመድ ግን አንዳንዶች እንደሚያስቡትና ራሱም ለራሱ እንደሚነግረው ብልጥም ብልህም በሳል ፖለቲከኛም አይደለም። የአብይ አህመድ ሥራና ተግባር አንድ ብቻ ነው። ያም ከበላይ አለቆቹ ከኮሆንና ከሶሮስ ሰኞ የተላከለትን የኢሜይል መልእክት ማክሰኞ በኢትዮጵያ ምድር መተግበርና ማስተግበር። ይህን ከማድረግ ውጪ ሌላ ሥራ የለውም፣ ሊኖረውም አይችልም። አብይ አህመድ ራሱ ሐሳብ አመንጭቶ በሐሳቡ ዙሪያ ካቢኔውን አወያይቶ አመራር ሰጥቶ መንግሥታዊ ሥራውን የሚሠራ አይደለም። ለዚያ ነው ኢትዮጵያ ውስጥ ምንም ነገር ቢሆን ምንም የማይመስለው። ቃጠሎው፣ ጭፍጨፋው፣ ውድመቱ፣ እልቂቱ እሱን የሚመለከትና የሚያሳዝነው ጉዳይ አይደለም። እንዲህ ያለውን ክስተት የመፍትሄ እርምጃ ሊወስድበት አልተፈቀደለትም። እንዲባባስ ማድረግ እንጂ ማስቆም ከተልእኮ ውስጥ አልተካተተም። የመፍትሄ እርምጃ ሊወስድበት የሚችል ጉዳይም አይደለም፣ ይህን ለማድረግ ተልኳልና። ብልጽግና የሚባለው ፓርቲውም ቢሆን የራሱ የሆነ የፖለቲካ ርዕዮት የለውም። ብልጽግና ማለት ምን ማለት ነው? የብልጽግና ፓርቲ የፖለቲካ አቅጣጫ ወይም ርዕዮት ምንድን ነው? መደመር ማለት ምን ማለት ነው? ከፈልሳፊዎቹ ከነ ሶሮስና ከቁንጮ ሹም በቀር ማንም የሚመልስ የለም። አብይ አህመድ በዙሪያው የሰበሰባቸው በቀቀኖች ግን አንዳች ትርጉም እንዳለውና ትርጉሙንም የሚያውቁት መስለው ቃሉን ያስተጋቡታል። አብይ አህመድ በዙሪያው የሰበሰባቸው ባለሥልጣናት በሙሉ ከእርሱ የባሱ ባዶዎችና እንደ በቀቀን የሚቆጠሩ ናቸው። በቀቀን የወፍ አይነት ሲሆን እምበ ካልከው እምበ የሚል ና ስትል ሲሰማ ና የሚል ድምፅ የሚያወጣ ወፍ ነው። ፓርላማውንም የፌዴሬሽን ምክር ቤቱንም የሞሉት በሙሉ በቀቀኖች ናቸው። እርሱ ያለውን ይደጋግማሉ እንጂ በጉዳዩ ዙሪያ ማብራሪያ ስጡ ቢባሉ መስጠት የማይችሉ ናቸው። ለምሳሌ መደመር ማለት ምን ማለት ነው? ማን ከማን እንዴትና መቼ በምን ሁኔታ ነው የሚደመረው? መልስ የለም። ብልጽግና ማለት ምን ማለት ነው? በየትኛው የፖለቲካ አቅጣጫ ተጉዘው የሚያመጡት ብልጽግና ነው? እንዴትና በምን ሁኔታ ተግባራዊ ይሆናል? መልስ የለም። የብልጽግና ፓርቲ የፖለቲካ ርዕዮት በትክክል ምንድን ነው? መልስ የለም። ሁሉም ነገር ወሬ ብቻ ነው። ከወሬም እጅግ አሰልቺ የበቀቀን ወሬ። አብይ አህመድ የራሱን የፖለቲካ አቅጣጫ አይደለም የሚኒስትሮችን ስልጣንና ተግባር በአግባቡ አብራራ ቢባል ማብራራት የማይችል ምንም አይነት የራሱ የሆነ ፕሮፖዛልም ሆነ የፖለቲካ ርዕዮት መንደፍ የማይችል ባዶና ተራ ሰው ነው። ተልእኮውን መፈጸም የሚችልበትን የትወና ጥበብ ግን በጥሩ ሁኔታ ተምሮታል፣ አሳምሮ እየተገበረውም ይገኛል። በተረፈ አብይ አህመድ አለቆቹ የሚልኩለትንና አድርግ የሚሉትን ከመተግበርና ከማስተግበር ውጪ ምንም አይነት የአመራርነት ሚና የለውም። ተራ መልእክተኛና መልእክቱ ሲዘገይበት ዛሬስ ምን ላድርግ ጌታዬ እያለ ኮሆንንና ሶሮስን በስልክና በኢሜይል የሚጠይቅ እነርሱም እያበሻቀጡ የሚያዙት ወራዳ ተላላኪ እንጂ በራሱ መስመር የሚጓዝ ነጻ ሰው አይደለም። ኢትዮጵያን ለመምራት የተሾመም አይደለም። ይህን ወሳኝ ነጥብ ሰውየው ስልጣን ከመያዙ በፊት
በሰፊው ያብራራ ነው ጉዳይ ነው። ያኔ ይህ አይነቱ እውነት ሲገለጽ በበርካቶች ዘንድ ጥርጥር ነበር። አሁን ግን በተግባራዊ እርምጃው ራሱን እያጋለጠ ስላለ ብዙም ጥርጥር ይኖር አይመስልንም። ይህን ጉዳይ በሚመለከት በርከት ያሉ እውነቶችን ለማድረስ ለዓመታት ጥረናል፣ ብዙ ሙከራዎችን አድርገናል። ነገር ግን አብዛኛው የኢትዮጵያ ሕዝብ መስማት የሚፈልገውን ብቻ እየመረጠ የሚሰማ እንጂ ትክክለኛውን ነገር መስማት የማይፈልግ በመሆኑ ምክንያት እነዚያ እውነቶች እንዲሁ ባክነው ሊቀሩ ችሏል። በዚህ ምክንያትም ይህ ሁሉ ውድመትና እልቂት ሊደርስ ችሏል። የአገር መፍረስ አደጋ ሊያጋጥም ችሏል። ወደፊትም ማንም መመከትና ማቆም የማይችለው የጋራ ህዝባዊ ሪቮሉሽን እስካልተነሳና ሌላ ለውጥ እስካልመጣ ድረስ መንግስታዊ ከለላ ያላቸው ሰቅጣጭ ድርጊቶች በዚች ምድር እየተፈጸሙ የሚቀጥሉ ነው የሚሆነው። ምከረው አለዚያ መከራ ይምከረው እንደሚባለው ሆነ እንጂ ቀደም ካለው ጊዜ ጀምሮ በባዶ ሜዳም ቢሆን ስንጮህ ነበር። እንዲያ ስንጮህ የነበረው እንዲሁ ስንቃዥ አልነበረም። ይህ እንደሚሆን የሚያረጋግጡ መረጃዎች እጃችን ስለገቡ ነበር ያን ያህል መለፍለፋችን። ይህን የማይታመን እውነት ለህዝብ መንገርና የማስጠንቀቅና የማንቃት ጉዳይ ኃላፊነታችን ነው ያሉ ሰዎች ብዙ ጮኸዋል። ሳይሆን በፊት ሊሆን ነውና እባካችሁ ብለው ለፍልፈዋል። እየሆነ እያለም ሲጮሁ ነበር፣ አሁንም ጩኸታቸውን አላቆሙም። እንዳሉት ኃላፊነታቸውን መወጣት አለባቸውና 1000 ገጾችን ጽፈዋል። ይህ ማንም እየተነሳ እንደሚለው የአባቶች መልእክት እየተባለ የተደሰኮረ ዲስኩር አይደለም። ይህ እንደነ እስራኤል ዳንሳ ባሉ የአደባባይ ዋቴዎችና ሐሰተኛ ነቢያቶች የሚተነብዩት አይነት ትንቢት አይደለም። ይህ የአብይ አህመድ እናት ከቡና ስኒ ላይ ያለውን አተላይታ የጠነቆለችው አይነት ጥንቆላና ትንቢት አይደለም። ይህ መንግስታት ከመንግስታት ጋር፣ ፈጻሚ ከአስፈጻሚ አካላት ጋር፣ አቃጆች ከእቅድ አስፈጻሚዎች ጋር፣ ላኪዎች ከተላላኪዎች ጋር፣ ባለስልጣናት ከባለስልጣናት ጋር ያደረጉት ተጨባጭ የመልእክት ልውውጥ ነው። በዝግ ጉባኤያቸው ይፋ ያደረጉት እቅድ ነው። የወደፊቷን የእልቂት መንደር የኢትዮጵያን ጉዳይ በሚመለከት ያደረጓቸውን የመልእክት ልውውጦች ቃል በቃል በማስፈር ላይ የተመሰረቱ ተጨባጭ መረጃዎች ግኝት ናቸው። በፕሮፌሽናል ሃከሮች አማካኝነት ቃል በቃል የተቀዱ እውነቶች ናቸው። በዚያ መንገድ የተገኙና ኢትዮጵያንና የኢትዮጵያን ሕዝብ የሚመለከቱ ወሳኝ መረጃዎች ናቸው። ለዚያ ነው ገና ህወሓት ሳይወድቅ ህወሓት እንደሚወድቅ፣ ብልጽግና ሳይመጣ አዲስ መንግስት እንደሚለወጥ፣ ሰሜኑ ክፍል የጦርነት ቀጠና ሳይሆን የጦርነት ቀጠና እንደሚሆን፣ ከፍተኛ የሆነ የባህልና የሃይማኖት ወረራ ሳይጀመር እንደሚጀመር፣ አድባራት መውደም መቃጠል ሳይጀምሩ እንደሚወድሙ እንደሚቃጠሉ፣ አሁን የምትሉት የአማራ እርድ ሳይጀምር አማራ እንደሚታረድ፣ አማራና ትግሬ ከተዋጉ በኋላ አማራ ቀጣይ ተረኛ እንደሚሆን፣ ኢህአዴግ ፈርሶ በሌላ ስም ሳይለወጥ እንደሚለወጥ፣ ሲለወጥ ከህወሓት ውጪ የአማራ ወኪል ፓርቲ አብሮ እንደሚቀጥል፣ የሚቀጥለው ግን የራሱን ህዝብ አሳልፎ ለመስጠት ምትክ የለሽ አገልጋይ መሆን ስለሚችልና የአማራን ትጥቅ እስኪያስፈታ ድረስ እንደሆነ፣ ቴሌ ሳይሸጥ እንደሚሸጥ፣ አደባባዮቹን ማስዋብ ሳይጀመር እንደሚዋቡና ለምን ማስዋብ እንዳስፈለገ ወዘተ ቀድሞ የተገለጸበትን ገጽ ነው እየገለጥን በልበ ሙሉነት ስንነግራችሁ የከረም ነው። በእርግጥ የማይታመኑ አንዳንድ መረጃዎች ነበሩ። ነገር ግን አይታመኑምና ተብሎ ዝም አልተባለም፣ ይፋ ለማድረግ ተሞክሯል። አሁን ደግሞ ተግባራዊ እየሆነ ነውና ድርቅናና ካፈርኩ አይመልሰኝ ካልሆነ በቀር መላው ዜጋ ሁኔታውን ማወቅና መረዳት የሚችልበት ሁኔታ ተፈጥሮለታል። ሰፊ ማረጋገጫዎችም ሞልተዋል፣ በተግባርም እየተገለጡ ነው። እርግጥ ነው በወቅቱ መረጃዎቹ እግድም እክልም እንዳይገጥማቸው በሚል በጣም በጥንቃቄና በፍርሃት ለሚገባቸው አስተዋይና አማኞች ተብሎ የቀረበበት ሁኔታ ነው የነበረው።
ብዙም ሳይጮህ እንዲዳረስ ስለተፈለገ ብዙ ነገሮች ተደርገዋል። ልብ ወለድ ነው ባዮች እንዲያ ሊሉ የቻሉበት ምክንያት ያ አቀራረብ ስለተመረጠ ይሆን ይሆናል። ሆኖም ይህ አይነቱ ፍርሃት ወይም ጥንቃቄው ያስፈለገው ሙሉ መረጃ ለህዝብ ይፋ ተደርጎ ማለቅ ስለነበረበት ነው። ከዚህ ጎን ለጎንም ሌላ ስራ መሰራት ስለነበረበት ነው። ሌላ ሙከራ መሞከር ስለነበረበት ነው። ያም ስራ ተሰርቷል ወይም ተሞክሯል። ይህም አብይ አህመድ የአዲሱ መንግስት መሪ ሆኖ በተሾመ ማግስት እነርሱን ወይም ተልእኮውን ትቶ ወይም ክዶ ሙሉ ፍቅሩን ለሰጠው ለኢትዮጵያ ህዝብ በፍቅር ይንበረከካል ተብሎ ታስቦ ስለነበር ነው። በዚህ በኩል ተስፋ ጥለን ነበር። አንድ በህዝብ የተወደደ የአገር መሪ አይደለም አንድ ፕሮፌሽናል ሰላይም እኮ ሊሰልል ወደ ሌላ አገር ሄዶ ድንገት አፍቅሮና ለፍቅር ተንበርክኮ ተልእኮውን ይክድ የለም ወይ? ደብል ኤጀንት ሆኖ መስራትም አለ እኮ። ስለዚህ እባክህ ኢትዮጵያንና ይህን ህዝብ ምረጥ። ህዝብህን ከለላ አድርገህ ተልእኮህን ካድ ተብሎ ተለምኖ ነበር። ይህም ግን አልተሳካም። ይልቁንም ሰውየውና ሰዎቹ ከተሰጣቸው ገጸ ባህሪ አልፈው የራሳቸውን እኩይ ሴራ እየጨመሩ ከስክሪፕት ውጭ መስለው ሳይሆን ሆነው መተወናቸውን ቀጠሉ። እኛም አበድን፣ ተስፋ ቆረጥን። ህዝቡም እሽኮለሌውን ጀመረ። ነቢይ አሻጋሪ እያለ በአብይ ፍቅር ነሆለለ። እኛም ይህን ተልእኮውን እንደማይተው ስናውቅ አበድን፣ ተስፋ ቆረጥን። ያም ሆኖ ጉትጎታችን ቀጠልን። እባካችሁ ስሙን አድምጡን ማለት ጀመረን። ሆኖም ሰሚ አጣን። በዚህ መነሁለል ምክንያት እውነታው ለብዙሃኑ ህዝብ መድረስም ሆነ አገሪቱን ከጥፋት ጎዳና መመለስ ማዳንና መታደግ ሳይቻል ቀረ። ኢትዮጵያ ወደ ታቀደላት ሳጥናኤላዊ የቁልቁለት ጉዞ ተምዘገዘገች። እኛም የእርሱ ፈቃድ ይሁን ብለን ዝም አለን። አሁንም ግን ነገሮች እየተተገበሩ ስናይ ሰው ከነነፍሱ ሲነድ፣ ሕፃናትና እናቶች ሲታረዱ፣ አባወራዎች የፍጥኝ ታስረው ፊታቸው ላይ ሚስቶቻቸው ሲደፈሩ፣ ዜጎች በማያውቁት ፖለቲካ ቤት ንብረታቸው ሲወድም፣ ሚሊዮኖች ተፈናቅለው ሲያለቅሱ፣ በርስ በርስ ጦርነት መቶ ሺዎች ሲረግፉ፣ የአገር ኢኮኖሚ እንዳይመለስ ሆኖ ሲሽመደመድ፣ ብዙ ብዙ ነገር ሲሆን ስናይ ሰውነንና እንደ ሰው አዘንን። ክስተቱ አዲስ እየሆነብን ተቸገር። እንደ ማንኛውም ለነገሩ እንግዳ እንደሆነ ዜጋ አብረን እግዚኦ ማለት ጀመርን። ለእኛ ግን እንዲህ እንደሚሆን ግልጽ ነበር። ስንል የኖርነውም ግልጽ ነገር ነው። አብይ አህመድ ኢትዮጵያን ሊመራ የተሾመ አይደለም። አገሪቱን ሌላ ቅርጽ ሊያስይዝ፣ ዜጎችንም አሳልፎ ሊሰጥ፣ በጥቅሉ አገር ሊያፈርስና በፍራሹ ላይ ሌሎችን ጋብዞ እያልን ብዙ ጮህን። እንዲህ እንዲህ ይሆናልና እባካችሁ በጋራ ቁሙና የመፍትሄ አካል ሁኑ በማለት ብዙ ተማጸንን። የማይሆን ነገር አታውጉን ተባልን። ይህ የሆነበት ምክንያት ግልጽ ነው። አብዛኛው የኢትዮጵያ ሕዝብ የሆነውንና የሚሆነውን መስማት አይፈልግም። አብዛኛው ሕዝብ መስማት የሚፈልገውን መርጦ የሚሰማ እንጂ በተጨባጭ የሆነውን ነገር መስማት የማይፈልግ ሆኖ አገኘ ነው። ይህን የተረዱ ጮሌዎችም ሕዝብ መስማት የሚፈልገውን ብቻ እየመረጡ ሐሰትን ብቻ መርጠው በማቅረብ ተጠመዱ። በዚህም ተሳካላቸው። ከነገሩ በላይ ይህ የብዙሃኑ አካሄድ በእጅጉ አሳዘነን፣ ተስፋም አስቆረጠን። ያም ሆኖ አልቆምንም፣ አላቆምንም። ምናልባት መጪው ትውልድ ይሰማን ይሆናል በሚል ተስፋ ተወስነን አለን። የሳጥናኤል ጎል ኢትዮጵያ እያልን አለን። አሁንም ግን አንድ ነገር እንድታውቁ እንሻለን። ኢትዮጵያ በዚህ መንግሥት አገዛዝ እስከቀጠለች ድረስ በዓለማችን ታይቶ የማይታወቅ የብዙዎቹን ያለፉ የዓለማችን የጭፍጨፋ ታሪኮች ሪከርድ የሚሰብሩ እጅግ ዘግናኝ ዘግናኝ ድርጊቶች ይፈጸማሉና እባካችሁ አድምጡ እንላለን። ብልጽግና የተባለውን የእጅ አዙር ቅኝ ገዢ መንግሥት
በርግጥ ማስወገድ ያስፈልጋል እንላለን። በከፍተኛና በተደራጀ የህዝብ አብዮት ይህን አገዛዝ ከማስወገድ ውጪ ሌላ ምድራዊ መፍትሄ እንደሌለን ጠቁማለን እንመክራለን ሲል ዕለታዊ መልእክቱ ይደመድማል። ክቡራን የጊዮን ምንጭ ቤተሰቦች፣ ሰዎች ከሚፈልጉት ይልቅ የሚያስፈልጋቸውን መረጃ መራርጦ ማቅረብን መርጠናልና ተጨባጭ እውነትን የምትሹ ዜጎች የቻናላችን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ላይክ፣ ሼርና ሰብስክራይብ በማድረግም ድጋፋችሁን እንድታሳዩን በአክብሮት እንጠይቃለን። ቆይታችሁን ከእኛ ጋር ስላደረጋችሁ እያመሰገንን መልካሙን ሁሉ እየተመኘን የዛሬውን መልእክታችንን እንቋጫለን። ሰላም ጊዜ